የሻይ ረፍት፣ የምሳ ረፍት ጨምሩበት። ሰው ከተወለደ ጀምሮ እስከሚያርፍበት ቀን ድረስ ለመብላት ሳይታክት፣ ከተወለደበት ቀን ጀምሮ እስከሚያርፍበት ጊዜ ለመተኛት ሳይታክት 10 እና 15 ዓመት በወጉ ሳይሰራ የተዝናና ህይወት ሊኖሩ አይችልም። ማንም ሰው የተሻለ ነገር የሚያስብ ከሆነ መትጋት ግዴታው እንደሆነ ማወቅ አለበት። ለምን? ውስን ጊዜ ነው። ለምሳሌ እኔና እናንተ ካሁን በኋላ ቢበዛ 15 10 ዓመት ገደማ ነው አክቲቭ የስራ ጊዜ አለ። ያንን ጊዜ እኛን ወስነው የተሰጠን ነው፣ መጠቀም ነው ከኛ የሚጠበቀው። ባንጠቀምስ ሰጪ ይወስደዋል። ብዙ ሰው 20 ዓመት ቤት ስራ ተቀምጦ እየተማረ ከዛ ደግሞ በሻይ በረፍት በቅዳሜ በእሁድ አሳልፎ ጡረታው ሲደርስ መብላት መቀጠል ይፈልጋል። አይቻልም። መብላት መቀጠል የሚያስብ ሰው፣ መብራት መክፈል የሚያስብ ሰው ያቺን ጊዜ በአግባብ መጠቀም አለበት። ለምን? ክረምት በጋ አይሆንም፣ ጨለማም ብርሃን አይሆንም። ይሄ የተፈጥሮ ህግ ነው። የተሰጠን ጊዜ በትክክል አውቀን ጠዋትና ማታ እንደማይቀላቀሉ፣ ክረምትና በጋ እንደማይቀላቀል፣ ሁሉም በወቅት በጊዜው እንደሚሆን ገብቶን ካልጠቀም በስተቀረ ጊዜ ባለቤት አለው። ነገ ይደርሳል ብለህ ብትተው አታገኘውም። ጊዜም በቀላሉ እንደ ክራይ ቤቶች ይሰሩት። የፓርላማ አባል ስትሆኑ ክራይ ቤቶች ቤት ሰጥቷችኋል። ልክ 5 ዓመት አገልግሎታችሁ ማትቀጥሉ ከሆነ በል ቤቱን ልቀቅ ይልሃል የክራይ ቤቶች። ጊዜ እንደሱ ነው። ይሰጠሃል፣ ትኖርበታለህ፣ ሲያልቅ ይወሰድብሃል። ሌብነቱን፣ ስራውን፣ ፕሮጀክቱን፣ ልማቱን፣ ውጤቱን ከጊዜ አንጻር ማየት ነው። እያንዳንዱ ሰው የተሰጠችን ውስን ጊዜ ምን ያክል እየተጠቀምኩበት ነው ብሎ ማሰብ አለበት። ከጊዜ ባልተናነሰ ሶስተኛው ሀሳብ ስፔስ ነው፣ ቦታ። ብዙ ጊዜ ሰዎች ለጊዜ ከበድ ያለ ነገር ሰጥተው ለስፔስ ዝቅ ያለ ቦታ ይሰጣሉ። ሰው ግን የጊዜ ብቻ ሳይሆን የቦታ እስረኛ ነው። ሰውን ከቦታ ውጭ ነጥሎ ማየት አይቻልም። ሁሉ ነገር የሰው እንቅስቃሴ በቦታ ውስጥ ያለ ነው። ለምሳሌ አልጋ ሰው የሚተኛበት ቦታ ነው፣ ስፔስ ነው። ቤት ሰው የሚኖርበት ስፔስ ነው። ትምህርት ቤት ሰው የሚማርበት ስፔስ ነው። ቸርች መስጂድ ሰው የሚያመልክበት ስፔስ ነው። መንገድ ሰው የሚጓዝበት ስፔስ ነው። የእርሻ ማሳ የሚያርስበት ስፔስ ነው። ሁሉ ቀርቶ ሲያልቅ ጊዜው ሲሞት ሲቀበር የሚያርፍበት መቃብርም ስፔስ ነው። ስፔስ ነው። ሁሉ ነገር በስፔስ ውስጥ ያለ ነው። ስፔስን በወጉ የሚረዳ የሚያይ የሚጠቀም ሰው ይለማል፣ ይበለጽጋል፣ አይለምንም። ስፔስን በወጉ መጠቀም የማይችል ሰው ግን ይደህያል። ለምሳሌ የበጋ ስንዴ ሲባል እያንዳንዱ ዜጋ መገንዘብ ያለበት በበጋ ወቅት የረሳነው መሬት የረሳነው ስፔስ መጠቀም ማለት ነው። ክረምት አርሰን በጋ የጣልነውን ቦታ አይ በጋም ጥቅም ላይ መዋል አለበት ብሎ መጠቀም መቻል ማለት ነው። ጊዜው ስፔሱም ያለውን ግንኙነት ማየት ይጠቅማል። እኛ ስለ ስፔስ ያለን ግንዛቤ እጅግ ያነሰ በመሆኑ በርካታ ነገር መቀየር ስንችል በማይቸግረን ቦታ ራሳችን ተይዘን ታስረን መርዳት የሚችል ሀገር ለማኝ አድርገናል። ይህ ደግሞ የሆነበት ሰው ከራሱ ነው የሚጀምረው። የጊዜና የስፔስ እይታው አንድ ሰው ብብቱን የማያጸዳ አፉን የማያጸዳ ጫማውን የማያጸዳ ከሆነ ስለ ቤቱ አታውራ። ቤት ያጸዳል አታስብ። ላው ላይ ያለውን ስፔስ በትክክል ያልጠበቀ የከበረውን ማንነት ያልጠበቀ ሰው ቤት አይጠብቅም። መጀመሪያ ጥርስ ማጽዳት፣ ጫማ ማጽዳት። ያ ግንዛቤ ያለው ሰው ደግሞ ቤቱን እንደሚያጸዳ መገመት ይቻላል። ይሄ በግለሰብ ደረጃ ነው። ቤተሰብ እሳ ኩሽና ካላጸዳ፣ ሽንት ቤት ካላጸዳ፣ ጓሮን ካላጸዳና ካልተጠቀመ ቤት በኩል ነው አንድ ቤተሰብ ከተማውን ያጸዳል የሚባል። አንድ ሰው ራው ላይ ያለውን ሳያጸዳ ቤቱን አያጸዳም።
አንድ ቤተሰብ 5 6 10 ቤተሰብ በጋራ ምኖር በጋራ የሚጠቀምበትን ኩሽና ሽንት ቤት ካላጸዳ ከተማውን አያጸዳም። አንድ መንደርተኛ አንድ ሰፈርተኛ አንድ ጎረቤት ደግሞ ኔበርሁድ የሚባለው ደግሞ ሰፈሩን በትብብር ካላጸዳና ካልተከመ ሀገሩን ሊያለም አይችልም። ሀገሩንም ማያቀውም እኮ ከእናንተ መካከለ ኢትዮጵያን ከጫፍጫፍ የሚያክስም ሰው አለ? 5 ሰው የለም። አናቀም እኮ ሀገራችንን በወቅ ሰው ሰፈሩን ሳያጸዳ ሰፈሩን ሳያስተካክል ሀገሩን ያጸዳል ማለት ዘበት ነው። ቤተሰብ በቤት በጋራ የሚጠቀምበትን ከባቢ ሳይጠቀም ከተማውን ያጸዳል የሚለው ነገር ዘበት ነው። ስፔስ ላይ ያለን ግንዛቤ ልክ እንደ ግዜው ግልጥ ያልና የታወቀ ካልሆነ በስተቀረ ልማት ችግር ነው። ለዚህ ነው እንግዲህ በርካታ ኢትዮጵያውያን አዲስ አበባ የጠበበን ሶፉመር የተረሳው ላሊበላ ያረጀው ኮይሻ የተዘነጋው ስለ ስፔስ ያለን ግምት እጅግ ውስን ስለሆነ አይገባንም። ስፔስ በቅርቡ እዚሁ አዲስ አበባ አካባቢ ቦታ ስናፈላልግ ለአንዳንድ ጉዳይ የሆነ የሚገርም ቦታ አየን። መኪና አይገባበትም ቦታው፣ በእግር ነበር ምን ሄደው እና እኔም ከኔ ጋር የነበሩ ሰዎች ደነገጥን። እንደዚያ ያለ ከፍታ እንደዚያ ያለ የሚያምር ቦታ አዲስ አበባን ቁልጭ አድርጎ የሚያሳይ ልክ እኔ እንደማያችሁ የሚያሳይ ቦታ በዚህ ከባቢ አለ ብለን አስበን አናውቅም። ስለ እንጦጦ እያወራሁ አይደለም። ለማንኛውም ይሄ ቦታ ብዙዎች ሊዝናኑበት የሚችሉት በጣም በጣም ምርጥ ቪው ያለ ስለሆነ ብለን ኮብልስቶን ሰርተን እያዘጋጀን ነው። በሚቀጥለው ሳምንት ታዩታላችሁ። ግሪን ሌጋሲ ምን ጀምረው እዛ ስለሆነ ለምንድን ነው ይህንን ቦታ እስካሁን ያላየነው? ምናልባት እኛ ትንሽ ራቅ ያልን እንሆናለን ብለን ለከተማው ቀረብ ያሉ ሰዎች ይዘናቸው ሄድን። ያውቁት እንደሆን ብለን አያውቁትም። ለስፔስ ለታይም ያለን ለሐሳብ ያለን ግምት እጅግ ውስን ስለሆነ እንደተባለው ነው ችግር ስንተነት እንኖራለን። መፍትሄ የሚባል ነገር የለም። ኢትስ ያለው አይዲያ ታይም እና ስፔስ ነው። ዳም ያለው ዲዩቲ እና ሞራል ነው። ዲዩቲ ሲባል ስራ ሲባል መድከም አይደለም። 8 ሰዓት ቢሮ ቆይቼ መጣው ደከመኝ አይደለም። ከሰራህ ፍሬ ማፍራት አለበት፣ ውጤት መታየት አለበት። ከጀመርክ መጨረስ አለበት። እዳሴ ጀምር ያለው ሱካር ጀምር ያለው ሳይሆን ማለቅ አለበት። መጀመርና መጨረስ፣ መድከምና በመድከም ልክ ፍሬ ማፍራት የሚያስችል ስራ ማለት ነው። ለምን የሚሰራ ሰው አይለምንም? ያካፍላል። የሚሰራ በስራ እንደሚጠቀም እንደሚያገኝ የሚያውቅ ሰው አርሶ አደርም ቢሆን ከማሳው ያካፍላል እንጂ አይለምንም። የሚሰራ ሰው አያባክንም፣ ዝም ብሎ አይረጭም። እንዴት ደክሞ እንዳመጣው ስለሚያውቅ ይቆጥባል። የሚሰራ ሰው የእጦት ጭንቅላት የለውም። በስራ ውስጥ ኢኖቬተር ፈጣሪ ስለሆነ የተትረፈረፈ ሐሳብ ነው ያለው፣ የማካፈል ሐሳብ ነው ያለው፣ የመስጠት የማጋት ሐሳብ ነው ያለው። ከዚህ ሐሳብ የተነሳም በሰላም መኖር ይችላል። ስራ እንደኛ በደህነት ላሉና ልመና እንደተለማመዱ ሀገራት እጅግ ወሳኝ ነገር ነው። ከስራ አንጻር ሁላችን መገንዘብ ያለብን ምድር ለሚሰራ ሰው ክብርን